አመሰግናለሁ። ያው እኔ አቶ ኤልያስ ሽዋንግዛው እባላለሁ። የአልኮል ፍሪ ጄኔሬሽን በኢትዮጵያ ዳይሬክተር ነኝ። አልኮል ፍሪ ጄኔሬሽን በኢትዮጵያ ዋናው የተቋቋመበት ምክንያት ከአልኮል ነጻ ትውልድ በኢትዮጵያ ለመፍጠር ነው እና የተመሰረተበት ዋና ምክንያት ሰፋ አድርጌ ትንሽ ለማውራት ያህል ድርጅታችን ይህንን ነገር በመዝናኛ ምክንያት ምድሪቷን ያጥለቀለቀውን የአልኮል ችግር ምክንያትን ለመቅረፍ ማህበረሰቡን ከዚህ ህይወት ውስጥ እንዲወጣ ለማንቃት እና ለማስተማር የአልኮልን ደግሞ ጎጂነት ምን ያህል ከባድ እንደሆነ ለማሳየት የተቋቋመ ነው። እንደምታውቁት አልኮል በምድራችን ላይ በጣም በሰፊው የሚዘወተር በሰፊው የሚጠጣ ከወጣቶች ጀምሮ እስከ አዛውንቶች ድረስ የሚወሰድ ነው። በአብዛኛው በመዝናኛ መልኩ ቢወሰድም አሁን ግን ከመዝናኛነት አልፎ ሰዎች በብዙ ሱስ ውስጥ በብዙ አዲክሽን ውስጥ ችግር ውስጥ ይገኛሉ። ከዛም ባለፈ ከዚህ ህይወት ውስጥ ደግሞ መውጣት አቅቷቸው ችግሩ ሲሆኑ እናያለን እና እኛም ይህንን ነገር በመረዳት ይህንን ነገር ለመለወጥ ነው የተነሳ ነው። በዋናነት የሚያነሳሳን ነገሮች ሶስት ነገሮች ናቸው። አንደኛው ለሰው ልጆች ያለን ርኅራኄ ነው። ሁለተኛው ለሰው ልጆች ያለን ፍቅር ነው። ሶስተኛው ደግሞ ስለ አልኮል ያለን እውነታዎች ናቸው። ስለዚህ ርኅራኄ ስንል ምንድን ነው? ለህዝብ የሚራራ አይነት ልብ ስላለን ይህ ህዝብ ልንራራለት ፈልገናል። ሁለተኛው ደግሞ ፍቅር ነው። ፍቅር ደግሞ ምንድን ነው? ይህን ስራ ስንሰራ ሰውን ካልወደድን፣ ሰውን ካላፈቀርን፣ እናቶችን፣ ወጣቶችን፣ ህፃናትን፣ ቤተሰብን፣ አገርን ስናፈቅር ነው እና በዚህ ፍቅር ተነሳስተን ነው የምንሰራው። ሶስተኛው ደግሞ እውነት ነው። ስለ አልኮል ያለ እውነታ እኛ ሀገር ስለ አልኮል ጎጂነት ሰው ቢያቅም እውነታውን ግን ፍጥጥ አድርገን አፍረጥርጠን ስላላወራን እኛ ደግሞ ይህንን ሀሳብ በደንብ አድርገን ልናወራው ልንናገረው ተነስተናል እና ሌላው በጣም የሚገርማችሁ ነገር ኢትዮጵያ በዓለም ደረጃ በአልኮል መጠጥ መጀመሪያ ቀደምት ተራ ላይ የምትመደብ አገር አንዷ ነች። በዚህ ምክንያት ከ52% እስከ 65% የኢትዮጵያ ህዝብ በአልኮል መጠጥ ውስጥ እንደሚኖር በ2019 በ2020 የተደረጉ ጥናቶች ያሳዩናል። ይሄን ደግሞ ሲያካትት በትምህርት ቤት ደረጃ፣ በዩኒቨርሲቲ ደረጃ፣ በሀገር ደረጃ፣ በሰራተኞች ደረጃ፣ በእናቶች በወጣቶች ደረጃ ያለውን ጠቅለል አድርገን ነው ከ52 እስከ 65% ይሆናል ያልናችሁና ከምንለው በላይ ከባድ ስለሆነ ይህንን በጥናት ላይ ተመስርተን ለመስራት እንቅስቃሴ አድርገን ፕሮግራሞችን ጀምረናል። ከአልኮል ጋር ተያይዘው የሚመጡ ችግሮችን እንደምታውቁት አንዳንድ ነገሮችን ለመናገር ያህል ዋናው ትልቁ ችግር ከአልኮል ጋር ያለው አስተሳሰብ ነው። አስተሳሰብ ምንድን ነው? ሰው ስለ አልኮል ያለው አስተሳሰብ በጣም ብዙ አይነት አስተሳሰቦች አሉ። አልኮል የመዝናኛ መንገድ ተደርጎ ይቆጠራል። አልኮል የመደሰቻ መንገድ ተደርጎ ይቆጠራል። አልኮል ዘመናዊነት ተደርጎ ይቆጠራል። አልኮል የሀብት መገለጫ ተደርጎ ይቆጠራል። አልኮል የድህነት መገለጫ ተደርጎ ይቆጠራል እና የተለያዩ አይነት አስተሳሰቦች ስለ አልኮል በማህበረሰብ ውስጥ አሉ። ስለዚህ ይሄ እነኛ አስተሳሰቦች ወደ ምን ወሰዱን? ወደ ቤተሰብ መፍረስ፣ ወደ ጤና ችግር፣ ከአልኮል ጋር የተያዙ ወንጀሎች፣ ጾታዊ ጥቃቶች፣ የአደጋዎች ከአልኮል መጠጥ ጋር የተያዙ እንደነ ኩላሊት፣ እንደነ ጨጓራ የአእምሮ በሽታዎችን በጣም በምድሪቷ ላይ እንዲሰፉ አድርጓል። ከዛ ባለፈ በጣም ወጣቶችን በጣም በከፍተኛ ዲፕሬሽን ውስጥ በጣም በከፍተኛ ችግር ውስጥ እንዲከቱ አድርጓቸዋል። ከዛ በማለፍ ደግሞ ፋይናንሻል ችግሩ ቀላል አይደለም። ለአልኮል የሚወጣው ገንዘብ በጣም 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 ብዙ ገንዘብ ነው እና ከዚህ የተነሳ አገሪቷን ከኢንዱስትሪነት ይልቅ እኔ አሁን አልኮልን እንደ ኢንዱስትሪ አልወስደውም፣ አልኮልን እንደ ጎጂ ነው የምወስደው። ለምን? ለዚህ የሚወጣ ገንዘብ በጣም ቀላል ገንዘብ አይደለም እና ግን አብዛኛውን ምድሪቷን ወይም ደግሞ ወጣቱን ወይም ደግሞ ማህበረሰቡን ከዚህ የተነሳ ከፍተኛ ችግር ውስጥ ከቷል እና እኛ ይሄንን ነገር ለማቃለል ይሄን ነገር ለመቅረፍ ነው የምንሰራው። ስለዚህ ከዚህ ጋር በማያያዝ ምን አይነት አስበን ነበረ? ጥቅምት 28 የሚከበር ከአልኮል ነፃ ቀን የሚል ፕሮግራም እየሰራን ነበረ እና በነበረን የፕሮግራም ላይ ከሁሉም ነገር በጣም በጥሩ መልኩ እየሰራን በጥሩ መልኩ ፕሮግራሞች ሁሉ ከሄዱ በኋላ በአገሪቷ ላይ ከነበረው አስቸኳይ ጊዜ አዋጅ የተነሳ ፕሮግራሙ ሊቋረጥ ችሏል። አሁን ግን
ከምን ያሰብን ነው የካቲት 27 ይሄንን ፕሮግራም እንደ አዲስ ለመጀመርና ለማክበር በከፍተኛ ዝግጅት በከፍተኛ እንቅስቃሴ ውስጥ ነው ያለነው። የካቲት 27 እሁድ ቀን ነው የሚውለው ይሄንን ፕሮግራም ለመስራት እንደ አዲስ ተነስተናል። ዋናው የፕሮግራሙ ሐሳብ ሶስት አይነት ፕሮግራሞች አሉት። አንደኛው ካልኮል ነጻ ቀን የእግር ጉዞና የሩጫ ፕሮግራም ይኖረዋል። ሁለተኛው ደግሞ የደም ልገሳ ፕሮግራም ይኖረዋል። ሶስተኛ ደግሞ በአልኮል ምክንያት የተጎዱ ሰዎችን የበጎ አድራጎት ስራ የምንሰራበት ጊዜ ይኖረናልና የካቲት 27 ካልኮል ነጻ ቀን ለማክበር በዝግጅት ላይ እንገኛለን። ከዚህ በመነሳት ዛሬ ዋናው ደግሞ ሌላ በዚህ የምናረገው ነገር ምንድነው? ከዚህ ካልኮል ነጻ ፕሮግራም ጋር በማያያዝ አምባሳደር አድርገን አንድ ታላቅ ሴትን ለመሾም ነው ይሄን ታላቅ ፕሮግራም ደግሞ ሌላ ያዘጋጀ ነው። ይህ ሐሳብ ጥሩ አምባሳደር ይፈልጋል። ሶሳይቲውን የሚወክል፣ ወጣቱን የሚወክል፣ ሴቶችን የሚወክል፣ እናቶችን የሚወክል፣ ሀገርን የሚወክል እና ለዚህ ትልቅ ተወክልናለች ብለን የመረጥናት አርቲስት ድርሹ ዳናነች። ድርሹ ዳናን የመረጥንበት ዋና ዋና ምክንያቶችን ለመናገር ያህል አንደኛው ድርሹ ዳና በማህበረሰብ ውስጥ ተወዳጅ፣ በማህበረሰብ ውስጥ ተጽዕኖ ፈጣሪ፣ በማህበረሰብ ውስጥ ሰው የሚሰማት ሴት ነች። ይህ ደግሞ ምን ያደርጋል? ይህንን ሐሳብ የማህበረሰብ ችግር ይዞ ለመግባት ትልቅ አስተዋጽኦ ያደርጋል። ሁለተኛው ነገር ደግሞ ምንድነው? ስለ ሶሳይቲ፣ ስለ ጄኔሬሽን የምትጨነቅ የምታሰብ፣ በተለይ ስለ ሴቶች፣ ስለ ወጣቶች፣ ስለ እናቶች፣ ስለ ሀገር በጣም የምትጨነቅ ስለሆነ ይሄንን ሐሳብ እሷ አምባሳደር ብትሆን ብዙዎች እሷን እየሰሙ ከዚህ ህይወት ውስጥ ከዚህ ሐሳብ ውስጥ ይወጣሉ ብለን እናምናለን። ሌላ ደግሞ እሷ የልጆች እናት ነች። ስለ ልጆች እናት ስትሆን ስለ ፊውቸር ኢትዮጵያ፣ ስለሚመጣው ጄኔሬሽን በደንብ አድርጋ ማሰብ ስለምትችል ስለ ራሷም ልጆች ብላም ይሁን ስለ ሌሎች ልጆች ብላ፣ ስለ ወጣቶች ብላ ይሄንን ሐሳብ ትሰራለች ብለን አምነናል። እና ሌላው በእግዚአብሔር በሰጣት እውቀት ማስተዋል፣ በሚዲያዋ ደግሞ ትልቅ ተደማጭነት ስላላት የእሷን ሚዲያ በመጠቀም ወይም ሌሎች ሚዲያዎችን በመጠቀም ብዙዎችን አዌር ማድረግ፣ ብዙዎችን ያስተሳሰብ ለውጥ እንዲያመጡ፣ ከዚህ ህይወት ውስጥ እንዲወጡ የማድረግ ትልቅ ችሎታ ስኪል ስላላት ይህንን ነገር በዚህ ድርጅት ውስጥ ብትሰራ ሶሳይቲን፣ ማህበረሰብን፣ አገርን ታደናለች ብለን እናምናለን። እና ድርሹ ዳናን ደግሞ ለዚህ ሐሳብ ስንሾምኛ ትልቅ ክብር ይሰማናል፣ ትልቅ ፍቅር ይሰማናል። በደንብ አድርገን ሶሳይቲውን እንደምንለውጥ እንደምናስተካክል እናምናለን። እና ዛሬ አርቲስት ድርሹ ዳናን የአልኮል ፍሪ ጄኔሬሽን አምባሳደር በማድረግ የምንሾምበት ቀን ነው። ይህን ለመናገር ያህል ነው። አመሰግናለሁ በጣም እድሉ ስለተሰጠኝ። ከዛ ውጪ የዚህ ትልቅ አላማ ባለቤት ሆኜ በዚህ ተቋም ውስጥ ስለተመረጥኩኝ እጅግ አድርጌ አመሰግናለሁኝ። በጣም ከልብ አድርጌ አመሰግናለሁ። እንደ ሚዲያም ሰው እንደዚህ አይነት ስራዎች ላይ እንደዚህ አይነት እንቅስቃሴዎች ላይ መሳተፍ በጣም ትልቅ ዋጋ ያሰጣል፣ እንደ ሙያ ማለት ነው። ምክንያቱም አንድ የሚዲያ ባለሙያ ማህበራዊ ኃላፊነትን ከመወጣት አንጻር ትልቅ አስተዋጽኦ አለው። አየር ላይ፣ ቲቪ ላይ፣ ሬዲዮ ላይ ከሚሰራ ውጪ ማህበረሰቡ ውስጥ ምን አይነት እንቅስቃሴዎችን ያደርጋል እንደ ማህበረሰቡ አንድ አካል ለሚለው ጥያቄ እኔ ምላሽ የምሰጥበት ስራም ስለሆነ እኔ ነኝ እድለኛ መሆነው ማለት ነው። ከዛ ውጪ ከአልኮል ነጻ ትውልድ በኢትዮጵያ ከዚህ ተቋም ጋር አብረን ስንሰራ በጣም ወደፊት በጣም ብዙ አላማ አለን። ይሄ መንግስትንና ማህበረሰብን የሚያገናኝ ወጣቱን ከተለያየ ትርፋማ ከማያረገው ቦታዎች ሁሉ ልናስጥላቸው የምንችላቸውን በርካታ ስራዎች እንሰራለን እና ደስ ብሎኛል። እንደ ትውልድም እንደ ወጣትም እንደ ወላጅም ጄኔሬሽኑ በደንብ ስለሚመለከተኝ ከዚህ ከተቋም ጋር ለሚመጣው ጄኔሬሽን ትልልቅ ስራዎችን ሰርተን ለአገር፣ ለወገን፣ ለዓለም የሚተርፉ ወጣቶችን ለማብቃት ትልቅ አስተዋጽኦ እናደርጋለን። ለዛ ከልብ አድርጌ አመሰግናለሁኝ እኔም በዚህ አጋጣሚ ማለት ነው።